ሰላም ጤና ይስጥልን ውድ የሃሌታ ቤተሰቦች መረጃዎችን ዘንላችሁ ቀርበናል ከመረጃዎቹ ጋር ታምራት አለማየሁ ነኝ መልካም ቆይታ የማይካድራ ጭፍጨፋን የህዋት ኃይሎች ናቸው ጀመሩት ሮተርስ በትላንትናው ዕለት ይፋ ባደረገው የመርመራ ሪፖርቱ የማይካድራ ጭፍጨፋን የህዋት ኃይሎች እንደጀመሩት ገልጿል አማራት ወላጆችን የጨፈጨፉት ሻምበል ካሳይ ማሃሪ የተባለው የህዋት አባል ያደረጃቸው ሚሊሻዎች እንደሆኑም ከመስክሮች አንደበት መስማቱን ሮይተርስ አሳውቋል ሚሊሻዎች እንዲሁም የከተማዋ ፖሊስ አባላት የአማራዎችን መኖሪያ ቀበሎች በመክበብ በገጀራና በጥይት በጅምላ እንደጨፈጨፉም ሪፖርቱ አብራርቷል የአማራ ክልል ልዩ ኃይሎችና መከላከያ ሰራዊት ወደ ከተማዋ የገቡት ከጨፍጨፈው በኋላ እንደሆነም ሪፖርቱ ይገልጻል የሮይተርስ ሪፖርት የአማራ ክልል ታጣቂዎች በትግራይ ተወላጆች ላይ የበቀል እርምጃ መውሰዳቸውንም ጠቅሷል ሴኔተር ፓትሪክ ለሂ በትግራይ ጉዳይ መግለጫ ሰጡ በአሜሪካ የህግ መወሰኛ ምክር ቤት የቨርሞንት ክፍለ ሀገር ሴኔተር ፓትሪክ ለሂ በትግራይ ጉዳይ መግለጫ ሰጥተዋል በመግለጫው መግቢያ እንደ ኤሮፓውያን አቆጣጣር በ1984 በኢትዮጵያ በተራዘመ ድርቅ ሳቢያ በስፋት በተከሰተው የምግብ እጥረትና በመንግስት አድሏዊ ፖሊሲዎች የተነሳ የደረሰውን ከባድ ረሃብ በዚያም ምክንያት ብዙዎቹ የትግራይ ተወላጆች የሆኑ ሰውነታቸው በረሃብ ያለቀ 1 ሚሊዮን ኢትዮጵያውያን የተሰደዱበትን የሚዘገንን ቸነፈር በደንብ አስታውሳለሁ ያሉት ሴናተሩ ቆይቶ ዝናብ መጣል ጀመረ ስደተኞቹም ወደ ቀያቸው ተመለሱ ይሁን እንጂ ከዚያ ጊዜ ጀምሮ ሀገሪቱ በየጊዜው ግጭትና የበቂ ምግብ እጦት ተለይቷት አያውቅም ሲሉም የአሜሪካው የህግ መወሰኛ ምክር ቤት አባል አክለዋል ዛሬ የትግራይ ህዝብ ዘግናኝ በሆነ ደረጃ ጭካኔ ተመላበት የሰብአዊ መብት ጥሰት ጥቃት እየተፈጸመበት ነው ያሉት ሴናተር ለሂ ህዝቡ በአጣዳፊነት የሚያስፈልገው የምግብ እርዳታ እንዳይደርሰው የኢትዮጵያና የኤርትራ ወታደራዊ ኃይሎች እንዲሁም ሌሎች ታጣቂ ቡድኖች እየከለከሉ ናቸው ብለዋል የአሜሪካና ሌሎችም ከፍተኛ ዲፕሎማሲያዊ ጥረት ያደረጉ ቢሆንም የግጭቱ ተሳታፊ ወገኖች ግጭቱን አቆመው ሰላማዊ መፍትሄ ለመፈለግ ይወሰዱት አንዳች ትርጉም ያለው እርምጃ የለም ሲሉም አክለዋል ትግራይ ውስጥ የሚፈጸሙትን ግድያዎች በግዴታ ከቀይ ማፈናቀል ወሲባዊ ጥቃቶችና ሌሎችም የሰብአዊ መብት ጥሰቶች እንዲሁም በውሃ አቅርቦት ስፍራዎችና በሆስፒታሎችና በመሰል የጤና ማዕከሎች ላይ የሚደርሰውን ውድመት የዩናይትድ ስቴትስ መንግስት አውግዟል የኢትዮጵያ መንግስት እነዚህን ወንጀሎች የፈጸሙትን ተጠያቂ እንዲያደርግ የሲቪሎችን ደህንነት እንዲጠብቅ የሰብአዊ ረድኤት ተደራሽነትን እንዲያረጋግጥ የአሜሪካ መንግስት ጥሪ አቅርቦለታል በማለት አክለው የኤርትራ መንግስት በገባው ቃል መሰረት ወታደሮቹ ወደ ግዛቱ መመለስ ነበረበትም ብለዋል በአሁኑ ጊዜ ትግራይ ውስጥ የሚታየው አሳዛኝ ሁኔታ የረሃብ በሰዋይ ፍጡር ላይ የሚፈጸም ወንጀልና የዘር ማጥፋት አድራጎት ነው ሲሉም የቀጠሉት ሴኔተር ፓትሪክ ለሂ ይህ እየደረሰ ያለውም በአንድ ምክንያት ነው እሱም የአዲስ አበባና የአስመራ መንግስታት በመመሳጠራቸው ነው በሪፖርቶችም መሰረት ትግራይ ውስጥ ያለው ሁኔታ ከዳርፉር የባሰ ሊሆን ይችላል ሲሉም አክለዋል አስከተለው ትግራይ ውስጥ የሚፈጸመው የግፍ አድራጎት እንዲገታ የምግብና ሌላም እርዳታ ተደራሽነት እንዳይከለከል ለግጭቱ ሰላማዊ መፍትሄ እንዲፈለግና የጭካኔ አድራጎት ሰለባ ለሆኑትም ዜጎች ፍትህ እንዲያገኙ እጠይቃለሁ ብለዋል በሰሜን የገጠመን ግጭት እስካሁን ከገጠሙን ሁሉ የከፋው ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ያለፉት 3 አመታት በኢትዮጵያ ፕሬስ ድርጅት 80ኛ አመት በዓል ላይ ተገኝተውም ነበር በዚህ ወቅት ላይ የ3 አመታቱን ፈተናዎች በተመለከተ ንግግርም አድርገዋል ከተናገሩት መካከለም ተደጋጋሚ ችግር ያሳለፍንባቸው ያለፉት 3 አመታት በፊት ከነበሩት 10 አመታት ጋር ሲነጻጸሩ ቢያንስ ከጂኦፖለቲካ አንጻር የከፋ ጊዜያት ናቸው በሰሜን የገጠመንን ግጭት አንዳንዶቹ ከኢትዮ ኤርትራ ጦርነት ከካራማራው ጦርነት ጋር ሊያነጻጽሩት ይሞክራሉ ነገር ግን ወታደርም ስለሆንኩ ከሁሉም የከፋው ግጭት ይህ ነው
ከጣሊያን ጋር ስንዋጋ በጎራዴም ቢሆን እኛ ጎራዴያችንን ይዘን እነሱም በመሳሪያቸው ተዋክተናል። በኤርትራና ካራማራውም እኛም እነሱም ባለን ነው የተዋጋ ነው። አሁን ግን የነበረው ውጊያ የኛን ትጥቅና የኛን መከላከያ በማፍረስ ነው ከኛ ጋር የነበረው ውጊያ። ባለፉት 3 አመታት ብዙ ፈተናዎች ውስጥ ሆነን በሰላሙ ጊዜ ተጀምረው መጠናቀቅ ካልቻሉ 10 ትላልቅ የስኳር ፋብሪካዎች 7ቱን አጠናቀናል። ሌሎቹ ብዙ ፕሮጀክቶችንም እንዲሁ ብለዋል። ታላቁ የህዳሴ ግድብ ኢትዮጵያ ሉዓላዊነቷና ድንበር ተሻጋሪ ወንዞቿን ለእድገቷ የመጠቀም መብቷን የምታረጋግጥበት ነው። ፕሮፌሰር ጣሰው ወልደሃና ታላቁ የህዳሴ ግድብ ኢትዮጵያ ሉዓላዊነቷንና ድንበር ተሻጋሪ ወንዞቿን ለእድገቷ የመጠቀም መብቷን የምታረጋግጥበት መሆኑን የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ተናገሩ። ፕሬዝዳንቱ ይህን ያሉት የምሁራን ሚና በዘመናዊ ዲፕሎማሲ ብሔራዊ ማንነት ታላቁ የህዳሴ ግድብና ወሰን ተሻጋሪ ወንዞች ለዘላቂ ልማት የከፍተኛ ትምህርት ተቋማት ሚና በሚል ሐሳብ እየተካሄደ ባለው የመንግስት ዩኒቨርሲቲዎች የምክክር መድረክ ላይ ነው። ኢትዮጵያ ላይ እየደረሱ ያሉ የዲፕሎማሲ ጫናዎች ሉዓላዊነቷን የሚጋፉ እንዲሁም ከድህነት ለመላቀቅና ለመልማት የሚደረገውን ሀገራዊ ጥረት የሚፈታተኑ መሆናቸውንም አንስተዋል። ምሁራንም ይህን ተገቢ ያልሆነ ድርጊት ግልጽ ጥሰትና በነጻይቱ ሀገር ውስጣዊ ጉዳዮች ላይ ጣልቃ መግባት እንደሆነም አድርገን እንረዳለን ብለዋል ፕሮፌሰር ጣሰው። ዩኒቨርሲቲዎች የዲፕሎማሲ ስራን እንደ አንድ የማህበረሰብ አገልግሎት ቆጥረው ሊደርሱ የሚችሉ የውጭ ጫናዎችን የመቋቋም አቅምን ሊፈጥሩ ይገባል ሲሉም ተናግረዋል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሙሉ ነጋ በበኩላቸው ምሁራን በወቅታዊ የዲፕሎማሲ አካሄዶች ላይ ጠቃሚ ሐሳቦችን በማፍለቅ አጋዥ ሊሆኑ ይገባል ያሉት ሚኒስትር ዴኤታው አክለውም በዲጂታል የዲፕሎማሲ ዘመን ዲፕሎማሲው እንዴት መመራት እንዳለበትና ተጽዕኖዎችን እንዴት መቋቋም እንደሚቻል ምሁራን ድጋፎችን ሊሰጡ እንደሚገባቸውም ገልጸዋል። የአዲስ አበባ ጤና ቢሮ በመርጫው ዕለት ድንገተኛ አደጋዎች ቢያጋጥሙ እርዳታ የሚሰጡ የጤና ባለሙያዎችን ዝግጁ ማድረጉን አስታወቀ። ቢሮው ከምርጫ አስቀድሞ ለሚደረጉ እንቅስቃሴዎችና ከምርጫ በኋላ ለሚፈጠሩ ችግሮች ዝግጁ በመሆን እየሰራ መሆኑንም ገልጿል። በአዲስ አበባ ጤና ቢሮ የጤና ምርምር ድንገተኛ አደጋዎች ቁጥጥር ዳይሬክተርና የኮቪድ-19 ማስተባበሪያ ማዕከል ምክትል አስተባባሪ አቶ ዳንኤል ዳምጣው በመርጫው ወቅት ኮቪድ-19 እንዳይስፋፋ የገንዛቤ ማስጨበጫዎች የሚሰጡና ድንገተኛ አደጋዎች ቢያጋጥሙ ወይም ግጭቶች ቢኖሩ እርዳታ የሚሰጡ የጤና ባለሙያዎችን ዝግጁ መሆናቸውንም ተናግረዋል። በቀጣይ በትምህርት ቤቶች ላይና በመገናኛ ብዙሃን የገንዛቤ ማስጨበጫ ስራም ይሰራል ብለዋል። አቶ ዳንኤል በመርጫው ወቅት ድንገተኛ አደጋዎች ቢያጋጥሙም ፈጣን ምላሽ ለመስጠት የሰው ኃይልን በማደራጀት የጎደሉን ህክምና ቁሳቁሶችና መድኃኒቶችን የማሟላት ስራ እንደተጀመረና ቀጣይነት እንዳለውም ገልጸዋል። በእያንዳንዱ ምርጫ ጣቢያዎች ለጤና ባለሙያዎች ስልጠና ለመስጠት ዝግጁ መሆናቸውን የተናገሩት አቶ ዳንኤል ከምርጫው በኋላም የኮሮና ቫይረስ ሊስፋፋ ስለሚችል ሌላ ተጨማሪ 500 የጽኑ ህሙማን አልጋዎች ዝግጁ መደረጋቸውን ተናግረዋል። ሌሎች የጤና ስጋቶችም ካሉ በአቅራቢያ የሚገኙ 20 የጤና ተቋማትና እንዲሁም ሌሎች የግል የጤና ተቋማትን ዝግጁ በማድረግ ቢሮ መስራቱንም ገልጸዋል። የሄመቲ አቋራጭ መንገድ ሌተናል ጀነራል መሐመድ ሐምዳን ዳገሎ ወይም ሄመቲ የሚመሩትን የሚሊሻ ጦር ይዘው የሱዳን መከላከያ ኃይልን መቀላቀል እንደማይፈልጉ አሳውቀዋል። ትላንት ከወደ ካርቱም የተሰማው ይህ ዜና ብዙ ቀጠናዊ እድሎችን ይዞ ሊመጣ እንደሚችልም ይገመታል። የአልበሽር መንግስት ከወደቀ ወዲህ ገሸሽ እንደተደረገ የተሰማው ሄመቲ የያዘውን ኃይል ይዞ በቀጣይ ምን ማድረግ እንዳሰበ በይፋ ባይታወቅም ከግብጽ ጋር ደፋ ቀና እያለ ላለው የሱዳን መንግስት ሌላ ከባድ ራስ ምታት ሊሆን ይችላል።
በቀጠናው ስትራቴጂካል አሰፋፈር ለማስተካከል ለሚጥሩ ደግሞ ጥሩ አጋጣሚ እንደሆነም ይታሰባል። ከግመል ነጋዴነት ተነስቶ አሁን ሱዳን ውስጥ ከፍተኛ ኃይል በእጁ ያዘ ግለሰብ የሆነው ሄመቲ ሚሊሻዎችን በቀላሉ ማንቀሳቀስ የሚችል በፊት ከግመል አሁን ደግሞ ከወርቅ ንግድ ሚሊዮኖችን ያፈሰ እንዲሁም የሱዳን ወታደራዊ ሽግግር ምክር ቤት ምክትል ኃላፊም ነው። ፈጣን ድጋፍ ሰጪ ኃይል ወይም RSF የተባለውንም ጦር ይመራል። አሁን ላይ ሱዳን ጠቅላይ ሚኒስትርና የሽግግር ምክር ቤት ዋና ኃላፊ ቢኖራትም ሄመቲ በእጁ ከፍተኛ ኃይል ያለው ግለሰብ ነው ይላሉ የቀጠናው ተንታኞች። ኢትዮጵያ፣ ሱዳን እና ግብጽ በህዳሴ ግድብ ዙሪያ ሲያካሂዱት የነበረው ውይይት ካለ ስምምነት መጠናቀቁን ተከትሎ ሄመቲ የዛሬ ዓመት አዲስ አበባ ተገኝቶ ነበር። ይህ ጉብኝት ሱዳንና ግብጽ ውስጥ ያሉ አንዳንዶችንም አሳስቦም ነበር። ቀጠናዊ ሚዛን ለማስተካከል ለሚፈልጉ ሁሉ ሄመቲ አሁን ላይ ተገኝ ወይም ፍሪ ኤጀንት ይመስላል። እዚህ ላይ በኢትዮጵያ በዲፕሎማቶች ስራ እንደሚሰራበትም ተስፋ ይደረጋል። አምባሳደር ሬድዋን ሁሴን ከኬንያ የውጭ ጉዳይ ሚኒስትር ጋር ተወያዩ። የኢፌደሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ከኬንያ የውጭ ጉዳይ ሚኒስትር አምባሳደር ሪሼል አማሞ ጋር በሁለትዮሽና በወቅታዊ ሀገራዊ ሁኔታዎችን በተመለከተ በጽህፈት ቤታቸው ተወያይተዋል። አምባሳደር ሬድዋን በቀጣዩ ሀገራዊ ምርጫ በኢትዮ ሱዳን የድንበር ጉዳይ፣ በታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር እንዲሁም የትግራይ ክልል ወቅታዊ ሁኔታዎችን በተመለከተ ለሚኒስትሯ ማብራሪያ ሰጥተዋል። ቀጣዩ ስድስተኛው ሀገራዊ ምርጫ ነጻ፣ ፍትሃዊና ተአማኒ እንዲሆን ምርጫ ቦርድ ገለልተኛ ሆኖ እንዲደራጅ ስራዎች መከናወናቸውንም አንስተዋል። በምርጫው 50 የሚሆኑ የፖለቲካ ፓርቲዎች የሚወዳደሩ መሆኑን፣ ከሀገሪቱ ለመምረጥ የሚችሉ ዜጎች ውስጥ ከ80 በመቶ በላይ የምርጫ ካርድ ማውጣታቸውን እንዲሁም የተለያዩ ዓለም አቀፍ ታዛቢዎች ምርጫውን ለመታዘብ መመዝገባቸውን አብራርተዋል። ኢትዮ ሱዳን የድንበር ጉዳይን በተመለከተም ሱዳን ወደ ኢትዮጵያ ሉዓላዊነት ግዛት መግባቷን ገልጸው በኢትዮጵያ በኩል በሀገሪቱ መካከል ቀደም ሲል በተቋቋመው የጋራ ድንበር ኮሚቴዎች አማካኝነት በሰላማዊ መንገድ እልባት ሊያገኝ የሚችል መሆኑን ኢትዮጵያ ታምናለችም ብለዋል። የታላቁ ህዳሴ የሶስትዮሽ ድርድርን በተመለከተ በኢትዮጵያ በኩል መጀመሪያ የግድቡ የውሃ ሞላልን በተመለከተ ስምምነት ላይ በመድረስ በሌሎች የውሃ ስምምነት የሚመለከቱ ጉዳዮችን በተመለከተ ግን ረዘም ያለ ጊዜ የሚወስዱና የሌሎችንም የተፋሰሱ ሀገራት ተሳትፎ የሚጠይቅ ከመሆኑ አንጻር ቀጥሎ መታየት እንደሚገባው በኢትዮጵያ በኩል የተያዘ አቋም መሆኑን አስታውሰዋል። አሁን በአፍሪካ ህብረት በኩል ድርድሩን በየደረጃው በመክፈል ለማካሄድ የቀረበው ሐሳብ ከኢትዮጵያ አገር ጋር የሚስማማ ስለመሆኑም ነው የገለጹት። በተጨማሪም ምንም እንኳ ኢትዮጵያ የውሃ አሞላሉን በተመለከተ ከግብጽና ሱዳን ጋር ስምምነት እንዲደረስ ፍላጎት ያላት ቢሆንም በፈረንጆቹ 2015 በካርቱም በሶስቱ ሀገራት መሪዎች የተፈረመው የመርሆች ስምምነት መሰረት የግድቡ የውሃ አሞላል የግንባታው አካል መሆኑንም እንደሚገልጽ አስረድተዋል። የትግራይ ክልል ወቅታዊ ሁኔታን በተመለከተም አስፈላጊው የሰብአዊ እርዳታ አቅርቦት በዋናነት በመንግስት በኩል እየቀረበ መሆኑን ነው ያነሱት። በሰብአዊ መብት ጥሰት የተሳተፉ አካላት ተጠያቂ ማድረግ መቻሉን ጠቅሰው የተባበሩት የመንግስታት ድርጅት ከፍተኛ የሰብአዊ መብት ተቋም ከኢትዮጵያ የሰብአዊ መብት ኮሚሽን ጋር የጋራ ምርመራ እያካሄደ መሆኑንም ተናግረዋል። አያይዘውም አንዳንድ አካላት በክልሉ ተጨባጭ ድጋፍ በማድረግ ገንቢ ሚና ከመጫወት ይልቅ ከእውነት የራቁና የተጋነኑ መረጃዎችን በማቅረብ በመንግስት ላይ ያልተገባ ጫና በማድረግ ላይ መጠመዳቸውንም አንስተዋል። ኬንያና ኢትዮጵያ ረጅም ዘመን ያስቆጠረ ሰላማዊ ግንኙነት ያላቸው ጎረቤት ሀገራት መሆናቸውን ጠቅሰው ሀገራቱ ድንበር ብቻ ሳይሆን ሕዝብም እንደሚጋሩና በተለያዩ መስኮች የሚደረጉ ትብብሮች ውጤታማ ለማድረግ ያለውን ምቹ ሁኔታ አስረድተዋል። በሀገራቱ መካከል በርካታ ስምምነቶች መፈረማቸውን የግንኙነቱን ጥልቀት አመላካች መሆኑን አምባሳደሩ ጠቁመው ስምምነቶቹ ያሉበትን ደረጃ በመለየት ተግባራዊነታቸውን ማፋጠን እንደሚያስፈልግ እንዲሁም ተጨማሪ የትብብር መስኮችን መጨመር እንደሚያስፈልግ አጽንኦት ሰጥተዋል።
የሁለቱ ሀገራት የጋራ ከፍተኛ ኮሚቴ የሚኒስትሮች የጋራ ኮሚቴ እንዲሁም የጋራ የድንበር ኮሚቴ ስብሰባዎችን በሁለቱም ወገን አስፈላጊ የቅድመ ዝግጅት ስራዎችን በማጠናቀቅ ማካሄድ እንደሚያስፈልግም አውስተዋል። አምባሳደር ሪሼል አማሞ በበኩላቸው ለተደረገላቸው ገለጻ አመስግነው ሀገራቸው ለአፍሪካ ችግሮች አፍሪካዊ መፍትሄ መርህ መሰረት ጉዳዮች እልባት ማግኘት እንዳለባቸው የምታምን መሆኗንም ገልጸዋል። ሚኒስትሯ ኢትዮጵያና ኬንያ ባላቸው ዘመናት ያስቆጠረ ግንኙነት የተፈራረሟቸውን በርካታ ስምምነቶች ተግባራዊነት በማፍጠን ግንኙነታቸውን ይበልጥ ማጠናከር እንደሚያስፈልግም ጠቅሰዋል። በኮቪድ-19 ወረርሽኝ ምክንያት የጋራ ስብሰባዎች ሳይካሄዱ በመቆየታቸው የከፍተኛ የጋራ ኮሚቴ የጋራ ሚኒስትሮች የኮሚቴ እንዲሁም የጋራ የድንበር ኮሚቴ ስብሰባዎችን በማካሄድ በሁለትዮሽ ጉዳዮች ላይ መምከር እንደሚያስፈልግም አንስተዋል። የጋራ የንግድና ኢንቨስትመንት ፎረም ማካሄድ እንዲሁም በሁለቱ ሀገራት የንግድ ምክር ቤቶች መካከል የጋራ የቢዝነስ ምክር ቤት ለማቋቋም የሚረዳውን የጋራ የመግባቢያ ሰነድ ተፈርሞ ተግባራዊ ማድረግ አስፈላጊ መሆኑንም አውስተዋል። የሞያሌ የአንድ መስኮት ኬላ አገልግሎት በሀገሪቱ መካከል ያለውን የንግድ ልውውጥ ለማሳለጥ እንዲሁም ህገወጥ የንግድ አካሄዶችን ለመክታት ካለው ጠቀሜታ አንጻር ወደ ስራ ማስገባቱን ያለውን አስፈላጊነት መናገራቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽፈት ቤት ያገኘነው መረጃ መለክታል። መረጃዎቹን ወደ እናንተ አደረስኩት ታምራት አለማየሁ ነበርኩ። መልካም ጊዜ። ሰላም ጤና ይስጥልኝ።